عقلي لزقي ጀማሪዎች ከሆናችሁ ቀለል ባለ ቁጥር እታች ይጻፍላችኋል ያንን ያያያችሁ መላማመድ ነገር ግን ትንሽ መካከለኛ ሆናችሁ ያቆማችሁ ምኑ ላይ እንደመጣው ምኑ እንደደገምኩ ያስተዋላችሁ በደም እኔ ጋር ጣቴን እየተከተላችሁ ማለት ኖርባችኋል ማለት ነው አክሊለ ጽጌ ማርያም አክሊለ ጽጌ أكليل زجي مريم أكليل زجي أكليل زجي مريم أكليل زجي ينن برب نيند قرارات كتب ماش ماش يا رجع شكلا شو توال عندهم بارتيشن مولون تلو تالاش كذا كسلام عنستو سلام عليكم ناتشو إخباري السويس زارين دم التهود ياييني ألا نو يوراز إجي مزمور هونون يم بيتا تشنن يمس غانا يسدد فازم ماري أكلي لز إجي ماري أمي ميلوني هونا نا يهين مزمور بزيور برم سلام زوتر أشر مزمور نو كألا نو يايا تشو فيديون دتلا ما مدو تجاب زاتشو ألو نقدر ደጋገሙትም በረም ይያስተዋላችሁ ስንት እንደመጣው ምናምን እንዳልኳችሁ ለጀማሪዎች ከታች ቀለል ባለ ቁጥር ጻፈላችሁን በሱት ለማመዳላችሁ መካከለኛ ሆናችሁ ግን እያያያችሁ ስንት ጊዜ እንደተደገመና የሚደረቡ ጣቶችን ባለፈው እንዳየነው የሚደረቡ ነገሮችን አይተና እነዚህ የሚደረረቡትን ፓርት ያስገባችሁ አብራችሁ ዘምሩ ከሰላም መንግስቱ መንግስቱ ለጊ መንግስቱ ለጊ ወርጊስ ከበበጊራ ወርቅ ከበበጊራ ወርቅ ሁለተኛው አክሊለ ጽጌ ከዛ ሁለተኛ ሲደገም ከበበጌራ ወርቅ ከበበጌራ ወርቅ አክሊለ ጽጌ ተመሳሳይ ነው አጨራረሱ ብቻ አምስት አንዳንድ ይሆና ማለት ነው አክሊለ ጽጌ ሲአንድ ላይ ነውከረው አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ ከሰላም መንግስቱ መንግስቱ ለጊዮርጊስ መንግስቱ ለጊዮርጊስ ከበበጊራ ወርቅ ደግሞ ከዛ ሁለተኛው ከበበጊራ ወርቅ አክሊለ ጽጌ ከበበጊራ ወርቅ ከበበጊራ ወርቅ አክሊለ ጽጌ እንደዚህ ይሆናል ማለት ነው እሺ አሁን ደግሞ ያለ ዝማሬ በክራሩ ብቻ እንዴት እንደሚሆን ላሳያችሁ እናንተም እንደዛው ሞክሩት Thank you.